ዩቲዩብ ሞኔታይዝ ለማድረግ ሁለት ወሳኝ ነገሮች አሉ። አንደኛው 1000 ሰብስክራይበር ነው። ሁለተኛው ደግሞ 4000 ዎች አወር በ12 መንዝ ወይም በአንድ አመት ውስጥ ነው። ብዙዎቻችሁ በውስጥ መስመር ዎች አወር አልሞላልን አለ። ከዛም እየቀነሰ እየሄደብን ነው ላላችሁ ልጆች ዛሬ ቀላል ትሪክ ይዤላችሁ መጥቻለሁ። መጀመሪያ ክሮም ገባለን። ክሮም ገብተን clear browsing data እናደርጋለን። ከዛ ለመግባት መጀመሪያ 3 ነጥብ ገብተን እዚህ ጋር delete browsing data እንትላለች። እቺን በመጠቀም delete ማድረግ እንቻለን ወይም control plus h በመጠቀም delete browsing data እዛ በማድረግ ዳታችን delete እናደርጋለን። ከዛ delete ካደረግን በኋላ ማድረግ ያለብን ብዙ ኢሜል አካውንቶች ቢኖሩን አሪፍ ነው። ምክንያቱም በተለያዩ አካውንቶች ፕላይሊስቶቻችን እየከፈተን ለማጫወት እንዲመቸን ማለት ነው። አሁን እኔ 5 ወይም 6 አካውንቶች አሉኝ። እዚህ ጋር ስዊች አካውንት ያልኩኝ እንፈልጋቸውን አካውንቶች ኦን ያደርጉ ማጫወት ነው። ከዛ ሂስትሪያችን ክሊር አርገናል። ዎች ሂስትሪያችን የለም። አሁን እኔ አካውንት ሃይድሮሊክ ኢንጂነሪንግ ቱቶሪያል ሚል ዩቲዩብ ቻናል አለኝ። እዛ አካውንት ገባው። ከገባው ቀጣይ ማድረገው ምንድነው? ፕላይሊስቶችን መከፍታቸው። ፕላይ ኦል አሉ። ፖፐር ቪዲዮና ፕላትት ቪዲዮዎች አሉ። ፕላይ ኦል አልኩኝ። እዚህ መረሳት የለበት ነገር ኳሊቲውን ዝቅ ማድረግ አለብን። ቪዲዮ ሳይቆራረጥ ዳይሬክትሊ እንደከፈት ነው ሙሉ እንዲያድግ በ14 ፒፒ እናርግና ስፒዳችን ደግሞ 2x እናደርጋለን። በፍጥነት ፕላይ እንዲያደርግልን የ10 ደቂቃ ቪዲዮአችን በ5 ደቂቃ ውስጥ እንዲጨርስልን ግን ዩቲዩብ ምን አጎንም ይዘግብልን የ10 ደቂቃ ቪዲዮ ሙሉ እንዲይዝልን። ልክ እንደዛ ሁሉ አሁንም እዚህ ጋር ስትራቺንግ ክሊየር ተደርጓል የለም። ሃይድሮሊክ ኢንጂነሪንግ ቱቶሪያል ሰርች እናደርጋለን። ከዛ ቀጣም ነው እንደው ፕላይ ፕላይሊስታችን እናጫውታለን። ልክ እንደ ቅድሙ ኳሊቲያችን ዝቅ እናደርጋለን። አውቶ ሳይሆን 144 ፒ እናደርጋለን። ከዛ ስፒዳችን 2x እናደርጋለን እንዳይረሳ በዚህ